سلام ود يا مرحو سين سايز بيتساووش انديت ناتشو ولوم ناكر سلام لون تسفارق اللو مرحو نين زاري سل اتقالي تقين النت النورا WHO ሚሰጠው የጤንነት ትርጉም ምን ይላል? ጤንነት ማለት የበሽታ አለመኖር ሳይሆን አጠቃላይ የሆነ አካላዊም ስሜታዊም ማህበረሰባዊም ደህንነት። ምን ማለት ነው ይሄ? ካልታመመን ጤነኛ ነን ማለት አይደለም ለማለት ነው። አብዛኛው ጊዜ አካላዊ የሆነ መታመምን ነውኛ እናስተውለው ለምን በስሜት ደረጃ እናቀው እሱን ስለሆነ ለምሳሌ ያክል በስኳር በሽታ ምክንያት አንድ ሰው እግሩ መቆረጥ ያለበት ደረጃ ከደረሰ ወይም አይኑን መታመም ከጀመረ በስኳር በሽታ ምክንያት ብቻ አይደለም መጀመሪያ የስኳር በሽታ ችግር ሊፈጠር የሚችለው የኮርቲዞል ሆርሞን መጨመር ነው። ያ ነው የመጀመሪያው የኬሚካል ለውጥ። ያ የኬሚካል ለውጥስ በምንድን ነው የሚመጣው? በስሜቶቻችንና በሐሳቦቻችን ለውጥ ነው። ይህ ነገር በብዙ ጥናት ነው የታየው እና የታወቀ ነገር ነው። እኛ ጋር ስሙ የበሽታ ስሞቹን ብቻ ነው የምናውቀው። ዳያቢቲስ፣ የደም ስኳር፣ የደም ግፊት፣ የኮሌስትሮል፣ የልብ ድካም፣ ስትሮክ በደረጃ ላይ ሲደርስ ነው የምናውቀው። እና ስም የሚሰጠው ያን ነው። ግን መጀመሪያ ላይ በኬሚካል ደረጃ ነው ለውጥ የሚመጣው። የደም ቧንቧዎቻችን ውስጥ የሚካሄዱት ባላንስ ማድረግ ያለባቸው ነገሮች ልክ ሁሉም ነገር ዓለም ውስጥ በህይወት ውስጥ ያሉ ነገሮች ደረጃ አላቸው። በስፔክትረም ነው ኤግዚስት የሚያደርጉት። ኮርቲዞል ኖረ ማለት በሽታ ኖረ ማለት አይደለም። ኮርቲዞል በሚዛኑን ጠብቆ በሚገኝበት ጊዜ ሰውነታችን ውስጥ የራሱ የሆኑ አስፈላጊ የሆኑ ጥቅሞች አሉት። ለዛ ነው ያለው። ሲበዛ ግን ያኔ ችግር ይፈጠራል። ኮርቲዞል ኬሚካሉ የሚጨምረው ደግሞ የመጀመሪያው ለውጥ የስሜቶቻችን መቀያየር የኮርቲዞልን መጠን ይጨምራል ይቀንሳል ሰውነታችን ውስጥ በሚገርም ሁኔታ። ስለዚህ የስኳር በሽታ የሚነሳው በስሜት መቀየር ነው ቢባል መጀመሪያ ላይ ግራም ያጋባ ነገር ሊሆን ይችላል አይደል? ግን እሱ ነው። ለምሳሌ ሰዎች ስትረስ በሚይዛቸው ጊዜ እኔ ለምሳሌ እኔ ዳያቢቲክ ሆኜ ነበር ለኦልሞስት 2 አመት ያክል እና አስታውሳለሁ በጣም የተጨነቁበት ጊዜ ነበር። በፐርሰናል በግላዊ ህይወት አንዳንድ ነገሮች የተነሳ በጣም ጭንቀት ውስጥ የነበርኩበት ጊዜ ነበርና ከዛ የተነሳ ስኳር በሽታ እንዳለብኝ ተነገረኝ ማለት ነው። ዳያቤቲክ ነኝ የሚለው ሐሳብ ራሱም ጭንቀት ውስጥ ከተተኝ እንደዛ ነው ያደረገው። ያ ደግሞ እንዲብስ ነው ያደረገው። በኋላ ላይ ግን መነሻውን ስናቀው ያንድ ነገር በትክክል ምንድነው ይሆን ያለው የሚለው ነገር ስናቅ ያኔ ኮንትሮል ይኖረናል እዛ ነገር ላይ በግምት አንኖርም እንደ በዘፈቀድ አንኖርም ከዛ በኋላ እናቋለን እንደሆነና አንድ የሰውነታችን ክፍል ታመመ ማለት አንድ ኦርጋን ታመመ ማለት እሱ ብቻውን አይደለም የሚታመመው የሱ መታመም እየጨመረ ሲሄድ ለረጅም ጊዜ ሲሄድ ሌላውንም ኦርጋን አፌክት ያደርጋል ለምን as a whole ነው የምንኖረው ኤግዚስት የምናረገው ጤንነታችን የሚጠበቀው አንድ ላይ as a whole organism ነው እንጂ ልብ ለብቻው ጤናማ ሆኖ ኩላሊት ለብቻው የሚታመም ጉበታችን ለብቻው እየታመመ ሌላው የሰውነታችን ክፍል ጤናማ የሚሆን አይደለም። ለትንሽ ጊዜ እንደዛ ሊመስል ይችላል ወደ አካላዊ ከመቀየሩ በፊት ግን as a whole ነው የምንኖረው as a whole ሁሉም ኦርጋን ሁሉም የሰውነት ክፍል አንድ ላይ ነው ተባብሮ እኛን በህይወት እያስቀጠለን ያለው። ልብ ደም ፓምፕ ታረጋለች ለራሷ ብቻ ግን አይደለም ፓምፕ የምታረገው ወደ ኩላሊት ይሄዳል እዛ ብዙ ፊልተሮች አሉ በሱ ደግሞ ተጣርቶ ይሄዳል ወደ ሰውነት ክፍል ወደ አምሮ ወደ ተለያዩ ይሄዳል። የኮሌስትሮል መጠን በስቶ ቱቦችን መድፈን ከጀመረ ቱቦቹ ብቻ አይደለም አፌክት የሚሆኑት በዛ በኩል ማለፍ የነበረበት ደም ወደ በስነ ስርዓት ማለፍ ያቀተውና አምሮ ነን ስታፕ የሆነ የኦክሲጅን መጠን ይፈልጋል። ስለዚህ ያ የኦክሲጅን ሰፕላይ ከተቋረጠበት ወደ አምሮ ወደ ስትሮክ ይቀየራል ማለት ነው። ስለዚህ ኮሌስትሮል የደም ቧንቧ ውስጥ ስለሆነ ሌሎቹም ችግር አያመጣባቸው ማለት አይደለም። ደም ቧንቧ ብቻ አይደለም አፌክት የሚሆነው
هولم افكت يدرغال از ا هول نو هولم ميهونو اورغانيزمو اند لاي نو تينيا مهون يالبت ات ذا سيم تايم دمو اكالاو يهونه سونتاچن تيناما هونو انديقتل كونه አምሮአችንም ጤናኝ አስተሳሰባችንም ጤነኛ ሆኖ መቀጠል አለበት ለምን አስተሳሰባችንና ስሜታችን ወደ አካላዊ በሽታም ወደ አካላዊ ጤንነትም የመቀየር አቅም አለው ስሜታችን ልክ ሲቀየር ኬሚካሉም ይቀየራል እንኛ የኬሚካሉን አናየውም ግን በብዙ ውጤት ሲታይ በሐሳብ ብቻ የሚቀየር ነገር ነው በጥናትና ምርምር የሚያሳዩት ነገር ምን አለ አስፈሪ ምስሎችን ለሰዎች ያሳዩአቸውና እንደዚህ ገዛ በብሬን ስካን እና የተለያየ እነዚህ ኢኬጂ የተለያየ መሳሪያዎችን በመጠቀም ያዩታል መጠናቸው እና የኮርቲዞል መጠኑ ይቀየራል ልክ ፒክቸሩን አይቶ አንድ ጥቂት ሰከንድ እሱን ያየ ሲቆይ ስሜቱ የሚያስፈራ ነገር ከሆነ ስሜቱ ያለው ኮርቲዞሉ ይቀየራል ወደ ሰርቫይቫል ሞድ ይቀየራል ስለ ሰርቫይቫል ሞድ ያወራሁት አለ ዲሚስቲፋይንግ ስትረስ ሚለው ኤፒሶድ ላይ ጭንቀት ሲብራራ ሚለው ኤፒሶድ ላይ እዩት እሱ ላይ በዝርዝር የገባሁበት ነገር አለ እና ኬሚካሉም ይቀየረው በመናየውና በመናስበውም ስናየው ነገር ስሜታችን ስለሚቀየረው ነው እና ስናስብ ደግሞ በመስል ደረጃ አይምሯችን የሚያየዋለ የሚያስፈራ ነገር ከውጭ ስናይ አይናችን እንጨፍናለን ወይ የሆነ ነገር አለ የሚያስደነግጥ የሚያሳቅቅ ነገር ሆነ አይደል አይምሯችን ደግሞ በመስል ነው የሚያየው የሆነ ነገር ስናስብ የሆነ ነገር እያሰብን እዛ ሐሳብ ላይ ስንቆይበት ለምሳሌ ስለማንወደው ሰው ሊሆን ይችላል ጉዳት ስላደረሰብን ሰው ሊሆን ይችላል ምናስበው ቂም ስለያዝንበት ሰው ሊሆን ይችላል እና ያን ነገር ባሰብነው ቁጥር ኬሚካሉን እየቀያየር ነው ነው ውስጥ ያለው ኬሚካሎቻችን ከኖርማል ሌቭሉ ይወጣና ይጨምራል ይጨምራል ይቀንሳል ይጨምራል ይቀንሳል ስለዚህ ጤንነት የሚዛባው ኢምባላንስ የሆነ ሆሚዮስታሲሱን ሚዛኑን ያልጠበቀ ስቴት ኦፍ ኬሚካል ኦር ሆርሞን ለረጅም ጊዜ ሲሄድ ነው ከዛ ወደ በሽታ ይቀየራል አሁን ስንጨነቅ እንዲሁ እዚህ ብቻ ተጨንቀን የሚቀር ነገር አይደለም ለማለት ነው አካላዊ የሆነ ለውጥም በሽታም የሚያመጣው እንደዛ ነው ለምሳሌ የታይሮይድ በሽታ የታይሮይድ ሆርሞን ሰው በጣም ደስታ ያጣ ኑሮ ለረጅም ጊዜ ሲኖር ነው ያ የታይሮይድ ሆርሞን ሻትዳውን ነው የሚያደርገው ሃይፐርታይሮይዲዝም ወይ ይሆናል ወይ ሃይፖታይሮይዲዝም ይሆናል እና ሰው ግን መጨረሻ ላይ ነው ያንን የሚያስተውለው ታይሮይድ አለብህ ወይ አለብሽ ለመባል ጊዜ ይፈጃል ለምን ቀስ በቀስ ነው ወደ አካላዊ የሚቀየረው ኬሚካሉ መጀመሪያ ይቀየርና ከዛ በአካላዊ ኤክስፒሪየንስ ምናረገው ሚዛን ስንቀንስ የቆዳችን ቀለም ወደ ጥቁር ሲቀየር የምግብ ፍላጎታችን በጣም ሲጨምር ወይ በጣም ሲቀንስ እንደዚህ ነገሮች ምልክቶችን እኛ ምናስተውለው በኋላ ላይ ነው እና ግን መጀመሪያ የሚቀየረው በthoughts and emotions ነው በስሜትና በሐሳብ ከዚህ ተነሳ እኛ ይህን ነገር በመናቀበት ጊዜ ስሜቶቻችን በሚቀየሩባቸው ጊዜያቶች ማስተዋልና ማስተካከል መቀየር ያንን ስሜት መቀየር መልሶ ፊክስ መደረግ ያለበት ነገር ካለ ያስቀየመን ሰው ካለ ያላስደሰተን ነገር ያስጨነቀን የህይወት ጉዳይ ካለ እሱን በስነ ስርዓቱ ፊክስ ለማድረግ መሞከር እንጂ ዘሐሳብ ላይ በመቆየት ያ ምቾት ሚነሳው ደስታ ሚነሳው ሐሳብ ላይ ረጅም መቆየት በኋላ ላይ ምን ሊያስከትል እንደሚችል በማወቅ ማስወገድ ያንን ባላንሱን ማስጠበቅ ያስፈልገናል ከመጀመሪያው በኋላ ላይ በክኒን ለማስተካከል መሞከር አይደለም ዋናው መፍትሄ ክኒን ብዙ ጊዜ ፎርስፉሊ ለማስተካከል እንደመሞከር ነው መድኃኒቶች የመጨረሻ አማራጭ ነው መሆን ያለበት ለምን ምልክቶቹ ነው እሱ የሚያጠፋው መድኃኒቱ የሚያጠፋው ምልክቶቹ ነው ዋናው ሶርሱ ጋር ሄደን ካላስተካከል ነው ያ የሚያስጨንቀን ነገር አሁንም እየተጨነቀን አሁንም ደስተኛ ያልሆነ ኑሮ እየኖርን በሰዎች እየተበሳጨን ራሳችንን እየወቀስን እየኖርን ክኒን ብንወስድ በየቀኑ ላለችው ነገር ነው ባላንስ የሚያረጋት እንጂ ሰውነታችን በራሱ ራሱን ችሎ መኖር የሚችል ኦርጋኒዝም ነው ትልቅ ማሽን ነው ፋርማሲያችን እዚህ ውስጥ ነው ያለው ግን አጠቃቀሙን ካለማወቅ የተነሳ
ይዳከማል ሲዳከም ነው ከዛ እርዳታ ፍለጋ ወደ ሐኪም ቤት ምን ሄደው እና አንድ የሰውነት ክፍላችን በሚታመምበት ጊዜ አንዱ በስነ ስርዓቱ ስራውን እየሰራ ካለመሆኑ የተነሳ ሌሎቹ የሥራ ጫና ይበዛባቸዋል ኦቨርሎድ ስለዚህ ፋንክሽን ኦቨርሎድ ሲመጣ ያኔ ነው እነሱ ፌል ማድረግ የሚጀምሩት ፌል ማድረግ የሚጀምረው አንዱ በትክክል የራሱን ስራ መስራት ካለመቻል የተነሳ ነው ልክ አሁን ስራ ቦታ 10 ሰው ከሆነ አንድ ዲፓርትመንት ውስጥ የሚሰራው እና 3 ሰው ከቀረ ሰባቱ ላይ ያ 10 ሰው ስራ ከቨር ማድረግ አለባቸው አይደል ስለዚህ ከኖርማሉ ቀን ይልቅ ሞር የስራ ጫና ይበዛል ሰባቱ ላይ እንደሱ ነው የሰውነታችን ክፍሎች እየተጋገዙ ሁሉም የየራሳቸውን ስራ መስራት ካልቻሉ አንዱ ፌል ሲያደርግ ሁሉም ፌል ያደርጋል ቀስ በቀስ